ጌታ ይመስገን። ዛሬ ደግሞ አይታችሁ ከሆነ የቅድም የናብረሽ መዝሙር የልጆቹን መዝሙር ሆሊ ሆሊ ደግሞም ጥቅሳቸውም ጭምር ስለምን የሚያወራ ነው? ስለ ቅድስና አይደለም? ስለ ቅድስና የሚያወራ ነው። እንግዲህ ይሄ የመንፈስ ቅዱስ ላይን አፕ የኢየሱስ ስራ ነውና ክብር ለጌታ ይሁን። ኢየሱስ ጌታ ነው። ጌታ የተባረከ ይሁን። እንግዲህ ጌታ መልካም ነው። ጌታ ከኛ ጋር ነው። አሜን። እስቲ ልውናው ስሰሰው ነው የሚሰማ ልውናው ስለሚሰማችሁ ልውናው ጌታ ይመስገን። አይ ቲንክ ትልቁ በረከት ልውናው ውስጥ መሆን ነው። አሜን። ለህፃን ልጅ ላልተወለደ ህፃን ልጅ የእናቱ ሆድ the best place ነው አይደለም? the best place በጣም የሚገርማችሁ ሳይንስ የሚናገረው እሱ የተስተካከለ ነው። እንት ነው አይሞቅም አይበርድም perfect weather condition እና ፍጹም ሰላማዊ በውጪ ጩኸት ቢኖር ፋየር ፋይተር ምናምን ቢጮህ ልጁ ምን አያረግም አይረብሽ። ልክ እንደዚያ ለእግዚአብሔርም ሰው ለክለክ ለአንደም አማኝ ህልውናው the best place ነው። አሜን። ህልውና ውስጥ ያለ ሰው የውጪ ጩኸት አይረብሸውም። ህልውና ውስጥ ያለ ሰው ኪሱ ቢጎድል አካውንቱ ወደታች ቢወርድ አይረብሽም። ህልውና ውስጥ ያለ ሰው በምንም ጉዳይ አይናወጥም። አሜን። ስለዚህ ሁሉ ጊዜ be in his presence በሱ ህልውና ውስጥ በሱ ቅድስና ውስጥ ወንጭ ሆኖ ምክንያቱም ያ ትልቅ ረፍት አለው። ጌታ ይባረክ። ጌታ ይመስገን። ኢየሱስ እና ደቀ መዛሙርቱ ወደ ማዶ ንሻገር ብሏቸው ወደ ማዶ በታንኳ ይሄዱ ይያሉ። ታሪኩን ታውቃላችሁ። ማበል ላይ ምን ተነሳ? ማበል ላይ ምን ተነሳ? ማበል አይደለም ማበል ተነሳ፣ ነፋስ ተነሳ። በዚያ ነውጥ ውስጥ ከውጪ የነፋሱ ጩኸት አለ፣ ከውስጥ ደግሞ የነቢዩ ጴጥሮስ ጩኸት አለ። ጌታ ሆይ ጌታ ሆይ ስንጠፋ ብለው ሲጮሃሉ፣ ግን ማን ተኝቷል? ኢየሱስ ተኝቷል። That is perfect example of how you can stay calm and peaceful in the midst of turbulence. ጌታ ይመስገን። ይወላችሁ በነውጥ መካከል ከውጪ ጩኸት ከውስጥ ጩኸት፣ ግን በዚያ ውስጥ ኢየሱስ ረፉ ነው ማምላክ እንደውም እና ጩኸት አለ፣ የሆነ ትርምስ አለ፣ የሆነ ወጀብ አለ፣ አውሎ ነገር አለ። ሶኬ ሶኬ ቢ ስቲል ሰላም ሁኑ። ሰላም ነው፣ ሁሉ ሰላም ነው። አሜን። ሁሉ ደስ ይሉ ደና ነው ብሉ። ሁሉ ደና አላውቅም ለምን እንደነገር አላውቅም። ሲሉ ደና ነው። ሃሌሉያ። ሁሉ ደና ነው። ሁሉ ደና ነው። አሜን። ጌታ ይመስገን። ሁሉ ሰላም ነው። ሴትየዋ እኮ ልጇ ሞቶ ይያለ ይሄዋ አንድ ልጇ ሞተባት። አንድ ልጇ በስተርጅና ግን ልጇ ሞተባት። I don't know why I say this but I don't know. Maybe a message for someone. ልጇ ሞተባት ይያለ ጸጥ ብላ ወደ ባሏ ላከች። ባክን አንድ ረዳት ሰውና አይ ያላከልኛልሽ እንዴ? ምን ነው ለምን? አይ ወደ እግዚአብሔር ሰው አይ ጀመረሳል። እንዴ ባል አይደለም እንትና አይደለም ምን ለምን ነው የምትጠጅበት? አይ ሁሉ ደና ነው፣ ሁሉ ሰላም ነው ብላለች። ሁሉ ደና ነው፣ ልጅ ቁሞቶ ይያለ ነው። ኢየሱስ ጌታ ነው። አሜን። አረ ኢየሱስ ጌታ ነው። አሜን። አረ ሁሉ ሰላም ነው። አሜን። አረ ሁሉ ሰላም ነው። ሁሉ ደና ነው። አሜን። ሁሉ ደና ነው። አሜን። ጌታ የተመሰገነ ይሁን። አሜን። ሸቢያ ሰኮራ ላቦና ማስ ሁሉ ሰላም ነው። አሜን። ጌታ ይመስገን። ሲስ በሙስ በጨዋት በደግማችሁ ሁሉ ሰላም ነው። ሁሉ ሰላም ነው። ኢየሱስ ጌታ ነው። አሜን። ጌታ ይባረክ። እንግዲህ ባለፈው ሳምንት ስለ ቅድስና ትምህርት ጀምረናል። ዛሬ ጨርሰዋለን።
سلك دسنا هيدت سناينا بره سيزاري عندك عندك علام ببي سألين وقبلن زلاوابيان أوري زلاوابيان مراف عسرة عندلاي زلاوابيان عسرة عند كتر أربعة راتنا رامسنا نبالو أوريت زلاوابيان مراف عسرة عند كتر أربعة راتنا رامسنا نبالو وكي تاسم إنه إكسيابير أملاك تشوف نينينا سونة تشوفون كدسو من أشون كدسو؟ كدسانم هنو أسراند أربعة رات زلواويان أسراند أربعة رات أوريد زلواويان أسراند أربعة رات إنه إكسيابير أملاك تشوف أملاك تشوف نينينا سونة تشوف كدسو كدسانم هنو أني كدوس نجنا، بندرم لاي بمسحب تكساك شلو، ثم تأشونا تركسو، كتر أربعة مثلا، أني أملا كشوف هون زند، كعب صندر أو تواشوف خيابير نجنا، إنجدي أني كدوس نجنا، نان تمنهنو، أباتوي سلك عليهن بارك عليهن، ماريا شاكورا ليبونا مس، أملا كشين خيابير. بغيت ها بيسوس سم كبر لانتيو ابيتو كفنا رغالن اباتوي يقدسنا ابات قدوس ابات قدوس املاك قدسنا اجج يميسفرا مانن بمايتغا مانن بمايدفر مانن بمايقرب بتالاق بمياسفرا برهان است بتشان ياله اسرائيل قدوس اغزابير اب ولت منفس قدوس عند املاك بيسوس سم كبر لانتيو امين يمنا ملكي أملاكاتين إخزيابهير يمنا وده يمنا قلقل يمنا كتله زمنا كني ستأله أملاكاتين إخزيابهير نامسكنات بجي ياسكن عندايني بلين بتنكبك كبن عندنا بلين يمتاعين يمينك أشوف يعني بلين مينك أنا هو بله يالكن بين سر كم في تشكم كن أبات الجند ميشكم بجانك أي تشكم كن ملاك أشين إخبار نام سكنا نبارك كفنا رجالن أنت أملاك أجن أنت أبات أجن تمسكن طاوت أنا ملكم كوز أنا ملكم يمي ملس يمي سما يمي ناجر يلياس أملاك أنا ملك عالم أهون زي سفرة يال بملك هكلا أجن يال هي أون أملاك النملكة، هلون ناو أون إمكاني سمنا، أباتوي تمسكن، من فيسك دوس كبر لانتيو، نودها لن، نكزل لن، بكرو زمانا جن، بتقات النقلك لال، كفيت يلك، نكتل لن، كقرمو يلك أباتوي، نودها لن. كون اللي بلاين ون اللال آمين انت هي وتاچنن انت هي كبراچنن انت هي كوراتاچنن آمين انت هي مولاتاچنن آمين نودال آمين نعملكال تمسكن تمسكن من فيس قدوس كابزال Come take over. Amen. You speak. Amen. You preach. Amen. You teach. Amen. I'm gonna be silent. Yes. You take over. Amen. Get away. Is a fry antenna. Yes.
መቅደሱ ያንተ ነው። አሜን። መድረኩ ያንተ ነው። አሜን። ቅዱሳን ያንተ ናቸው። አሜን። ናና አንተ ሥራ። አሜን። ወዳለ ተመስገን። አሜን። በኢየሱስ አሜን። ዛሬ ከተስክተና ቅርጽ ማከፈል ጊዜ ጌታ ይመስገን። አንተ ምክር ልንከራችሁ ከስፈከደ ፍት መንግሥተ ሰማያትን ያችን ወርቃማ ከተማ ያችን ወርቃማ ከተማ መንገዱ ወርቅ፣ ቤቱ ወርቅ፣ ፈርኒቸሩ ወርቅ፣ ወርቃማ ከተማ መግባት የቻለ ሰው እሱ ሰው ማይ ጋድ ቬሪ ብለስድ ፐርሰን። ተጋደሉ፣ እሱ ነው ምክሬ። ተጋደሉ፣ don't listen anything. ተጋደሉ፣ ወንጭ ተጋደሉ። እዛች ከተማ ለመግባት ሁሉን ተውት፣ ሁሉን እርሱት። ሁሉ ጠፊና ቀሪ ከንቱ፣ የከንቱ ከንቱ ነው ሁሉ ነገር። ሁሉ ነገር በሙሉ ኃይላችሁ በሙሉ አቅማችሁ በሙሉ ሁለንተናችሁ ተዋደቁ። ተዋደቁ። ሁሉ ነገር ተፈነክሪ ግን እሳችን ለመግባት ጌታ ይመስገን። ስለዚህ ቅድስና ደግሞ ትልቁ ግባት ነው። አሜን። ጌታ ይመስገን። ከእርሱ ዘንድ ፈልጉ ካልርሱ ጌታ ላይ የሚችል ጌታ ይባረክ። ትንሽ ልከልስና ወደ ዛሬው ትምህርት እንገባለን። የቅድስና ምንድን ነው ትምህርታችን? ሂደት። የቅድስና ሂደት፣ ቅድስና the process of holiness። ቅድስና ሂደት ፕሮሰስ አለው፣ ሂደት አለው፣ ሂደት አለው። አራት ዋና ዋናዎቹን ትምህርቶች ፖንቶችን ልንከራችሁ ነው። ወደ ዛሬው ገባለሁ። ብዙ አልቆይም። ዛሬ ምንድናቸው አራቶቹ? ምንድነው የመጀመሪያው? ቅድስና አማራጭ አይደለም። ሆሊነስ ኢዝ ናት አን ኦፕሽን። ቅድስና አማራጭ አይደለም። ቅድስና አማራጭ አይደለም። ሌላ መንገድ የለም። እዛ መግባት ከፈለክ ብቸኛው መንገድ ምንድነው? ቅድስና። ቅድስና አማራጭ አይደለም። ስለዚህ በቅድስና ጉዳይ ላይ እናታርግ፣ አትደራደር። ጌታ ይመስገን። ሁለተኛ ፖይንት ምንድን ነው? ቅድስና ላይ አትኩር። አዎ፣ ፎከስ ኦን ሆሊነስ። ቅድስና ላይ አትኩር። አላማ ቅድስና ይሁን፣ ቅድስና አላማ ይሁን። ሶስተኛውስ? በየቀኑ ተቀደስ። ቢ ሆሊ ኤቭሪ ዴይ። አዎ፣ ቢ ሆሊ ኤቭሪ ዴይ። ዛሬ ሻወር የወሰደ ሰው አለ? ዛሬ ሻወር ወስዳችኋል? ምን አይነት ጥያቄ ነው ፓስተር? ትናንትና ሻወር ወስዳችሁ የለ? ለምን ዛሬ ወሰዳችሁ? ምን ስለሆን? ስለምንቆሽሽ ኤቭሪዴ አይደል? በየቀኑ ስለምንቆሽሽ በየቀኑ ቴክ ሻወር። ሴም ቲንግ። ቢ ሆሊ ኤቭሪዴ። የላስት ዊክ ቅድስና እሱ አልፏል። ኖ ዩ ሃቭ ቱ ቢ ሆሊ ቱዴይ። ዩ ሃቭ ቱ ቢ ሆሊ ኤቭሪዴ። ኤቭሪዴ we brush our teeth, every day we take a shower. Lemon, every day selam selam koshish. Selezi, be holy every day, every day, every single day, be holy. Bayek anu tekadasu. The fourth point. Bayek anu tekadasu. Aratanya point. Kedisna marik. Grow in holiness. Grow in holiness. Kedis suas sawa alam atalam. Nizi biye wadik zari uligwa.
በቅድስና ጉዳይ ላይ ቢ ሲሪየስ ስቆና ያልኩልህ ጉድ ስቆና ሻለው ሰው ተናገሩት ስና ጉዳይ ላይ ቢ ሲሪየስ ስቆና ባለ ባሉልኝ ቅድስና ጉዳይ ላይ ቢ ሲሪየስ ስ ቢ ሲሪየስ በቅድስና አታሹፉ በቅድስና የሚያሾፍ ሰው በራሱ የሚያሾፍ ሰው ከስና የሚቀድሰው በራሱ የሚቀድሰው ነው። ያው ቅድስና የሞትና የህይወት ጉዳይ ነው። አይ ነው በዘመኑ እንደዚህ አይሰበክም። ቅድስና የሞትና የህይወት ጉዳይ ነው። It's not a joke. ያው ወንጀል ቅድስና የሞትና የህይወት ጉዳይ ነው። Don't joke on holiness. If you joke on holiness, you are joking on your own life. Be serious. Be serious. Yes, I'm just kidding. እና ቅድስና ፕሮሰስ አለው። ቅድስና ሂደት አለው። ሌላ ጥቅስ ጨምርላችሁ ከዘለዋውያን እንግዲህ ምዕራፍ 11 ላይ አይተናል። ቻፕተር 19 በዚሁ መጽሐፍ ላይ ዘለዋውያን ምዕራፍ 19 ላይ ቁጥር 1 እና 2 መልከቱ 19 ቁጥር 1 እና 2 By the way, the whole book of Zelawamian we can say ቅድስና መጽሐፍ ነው። The whole book of Zelawamian ስለ ቅድስና የሚያወራ መጽሐፍ ነው። ዘለዋውያን 19 ቁጥር 1 እና 2 እንደዚህ ይላል ካሉ እግዚአብሔር ሙሴን እንዲህ ብሎ ተናገረው ለእስራኤል ልጆች ማህበር ሁሉ እንዲህ በላቸው እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተ ቅዱሳን ሁኑ። ስለዚህ ይባላሉ እኔ እግዚአብሔር አምላካችሁ ቅዱስ ነኝና እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተ ቅዱሳን ሁኑ። እናንተ ቅዱሳን ሁኑ። ቨርስ 20 ምዕራፍ 20 ቁጥር 26 26 እዚሁ መጽሐፍ ላይ ዘለዋውያን ላይ እኔ እግዚአብሔር ቅዱስ ነኝና ለኔም ተሆኑ ዘንድ ከአሕዛብ ለይቻችኋለሁና ቅዱሳን ሆኑልኛላችሁ ይላል። እኔ እግዚአብሔር ቅዱስ ነኝና ለኔም ተሆኑ ዘንድ ከአሕዛብ ለይቻችኋለሁና ቅዱሳን ሆኑልኛላችሁ ይላል ዘለዋውያን 20:26 ላይ። ዘለዋውያን ምዕራፍ 11 ቁጥር 44:45 ዘለዋውያን 19 ቁጥር 1 እና 2 ዘለዋውያን 20:26 ስለ ቅድስና በግልጽ የሚናገሩ ክፍሎች ናቸው። ጌታ የተባረከ ይሁን። እኔ አምላካችሁ ቅዱስ ነኝና እናንተ ምን ሆኑ ቅዱሳን ሆኑ ይላል። ጌታ ይመስገን። ጌታ ይባረክ። እንግዲህ ቅድስና ፕሮሰስ አለው። ሂደት አለው። ሂደት አለው። አገር ቤት ተዝካላችሁ ባለፈው ስለ ዶሮ አሰራር አይተናል። ታዲያ ደግሞ ስለ ለነገር ነው ማሳሰባችሁ። ልብስ ሲታጠብ አገር ቤት በሙሉ የቤተሰብ ልብስ ይወጣል። የአባት የእናት ልጆች ሁሉ ይወጣና አይደል ዘላችሁ ከዚያ ሶስት ጎማ ይደረግና እዛ ላይ ሳፋ ይደረጋል። እና አይ ቲንክ ከዛም በላይ ላይ ያለው ግን ሶስት ሳፋዎች ፒክቸር አድርጎ አብራቸው ሶስት ሳፋዎች ሶስት ትላልቅ ሳፋዎች ፒክቸር አድርጎ መጀመሪያው ሳፋ ላይ ልብሱ በውሃ ይመታና ባረፋ በሳሙና ይደረጋል ይታሸላል። ከዛ የቆሸሸው ልብስ እንዲለቅ በጅ ይፈተጋል። ኮሌታ አካባቢ በጅ ለምን ይፈተጋል? ይታሻል።
ከዚያ በኋላስ ከዚያ በደም ያ በሳሙና ከታሸ በኋላ በቃ ሲበቃ ምን ይደረጋል? መሃል ላይ ያለው ንጹህ ነው አይደል? እዛው ሲገባል እዛ ደሞ እንትን ካለ በኋላ አርፋ ብዙ ሳሙና ብዙ ስለላለቀቀ የት ነው የሚገባው? ወደ ሶስተኛው ተለቅልቆ ከዛው ምን ይሆናል? ወደ ፀሐይ ይሄዳል። አሁን በመጀመሪያ ሳፋ ላይ ብቻ እንትን ብላችሁ ብታሰጡት ልብስ ምንድን ነው? በደም አልነጻም። ስለዚህ በሶስቱ ሳፋዎች ውስጥ ማለፍ አለበት። ይበላችሁ ቅድስናም ሶስት ደረጃዎች አሉት። ወግኖቼ ቅድስናም ሶስት ደረጃዎች አሉት። ያለፈው ቅድስና፣ ያሁን ቅድስናና ወደፊት ቅድስና ይባላል። ፓስት ሆሊነስ፣ ፕሬዘንት ሆሊነስ እና ፊውቸር ሆሊነስ። ያለፈ ያሁንና ወደፊት ቅድስና ይባላል። አሳያችኋለሁ። በቲዮሎጂ justification, sanctification and glorification ይባላል። ያለፈ ቅድስና፣ ያሁን ቅድስናና ወደፊት ቅድስና። justification, sanctification and glorification. ኦኬ። ባለፈው ጊዜ ማለትም በኢየሱስ አምነህ ስትድን somebody ወንጌል ነግሮ መስክሮልህ ወደ ጌታ ወደ ቸርች ወይ ደግሞ ወይም በዛ በመስከረት ቦታ ላይ ይሁን ጅን ከፍ አድርገው እንደዚህ ወይ አይን ጫፍን ተብለ ጌታ ሆይ አንተ አምናለሁ ምናም ብለ ስትጸልይ ንሳ ስትገባ በዚያ ሰዓት ምን ሆናል? ተቀድሳል፣ ጸድቀሃል። በዚያች ወኖቼ በዚያች ቅጽበት ውስጥ ያዳም ኃጢአት ከቅድመ አያት የመጣ የውርስ ኃጢአት ደግሞ ሰውየው በዘመኑ ሁሉ የሰራው ኃጢአት በሙሉ ያ ጃንክ በሙሉ ተንከባሎ ምን ይሆናል? ይሄዳል። ዋው! ልክ ሰውየው እጁን ከፍ አድርጎ ወደ ማይኑን ጨፍኖ በልከኔ ከኔ በኋላ በል ተብሎ ሲጸልይ ከልቡ ሲንሴር በሆነ ሁኔታ ሲጸልይ ጌታን ሲቀበል ጌታ ሆይ ኃጢአቴን በደምህ ይጠብ ብሎ ንስሐ ሲገባ የአዳም የምናምን የቅድመ አያት የውርስ ኃጢአት ደግሞ እሱም ደግሞ ከልጅነት ጀምሮ የሰራው ኃጢአት በሙሉ ምን ይሆናል? ታጥቦ ይሄዳል። ፐርፌክት ፍጹም ቅዱስ ሆሊ ሰው ይሆናል። በዛ ሞት ሰውዬ ቢሞት ቀጥ ብሎ ይገባል። ያ ምን ይባላል? justification ይባላል። justification ማለትም አብ ሲመለከት ይሄ ሰው በፊቱ he is justified, he is not guilty. አብ በዚያ ኮርት ላይ ወንሻውን ያነሳና ይመታና he is not guilty ይላል። ጌታ ይመስገን። he is not guilty ለምን? ሰውየውን በክራይስት አይን ሲመለከት በደም ውስጥ ሲመለከት ሰውየው ፍጹም ቅዱስ ሆሊ ሰው ይሆናል። ጌታ ይመስገን። that's called justification. ጌታ ይባርክ። ከዚያ ደግሞ ወደ ሶስት ያውልድ የመጨረሻ ወደፊት ቅድስና። ይሄ ክርስቲያን ይሄ አማኝ የምድሩን ትግል ጨርሶ የምድሩን ውጣ ውረድ ፈተና የተለያየ ቻሌንጅ አልፎ ጨርሶ ያን አድካይ ማራቶን ሮጦ ክሩን ሲበጥስ ማለትም ወደ ጌታ ሲሄድ ማይ ጋድ he will be glorified ወደ ፍጹም ወደ ኃጢአት አልባ ፍጹምና ውስጥ ገባ ማለት ነው። ጌታ ይመስገን። አረ ጌታ ይባርክ።
ኃጢአት በሰፈሩም ወደ ማይገኝበት ወደ ኃጢአት አልባ ወደ ኃጢአት የለሽ ፍጽምና ውስጥ ይገባል። That's called glorification. Justification, glorification. Okay, ማhall ላይ ምንድን ነው ያለው? Sanctification. ሲሳንቲፊኬሽን ባሉልኝ ሲከፋርጋችሁ ሲከፋርግ ሲበጩህት ሳንቲፊኬሽን ማለት ሆሊነስ ማለት ነው። ሌላ እንግሊዘኛ ሆሊነስ ሌላ ትርጉም የለውም ሆሊነስ። አሁን ጃስቲፊኬሽን ወረድ ይሆናል፣ ግሎሪፊኬሽን ወደፊት ይሆናል። መሃል ላይ ያለው ከባድ ፈተና ምንድነው? ሳንቲፊኬሽን አሁን አንዳንዶች ወይም ብዙዎች በዘመኑ ምን ብለው መሰላችሁ የሚሰጡት የሚያስተምሩት በቃ በኢየሱስ በኢየሱስ አመነ ድነሃል። ስለዚህ ከዳንክ በኋላ you are once for all saved. ስለዚህ it's okay እንደፈለክም ምንም ብትሆን ትገባለህ ብለው ያስተምራሉ። No. ይሄ የመካከለኛ ወገኖች ጉዞ አድካሚና ከባድ አደገኛ ጉዞ ነው። እንደዚህ ላሳያችሁ። መንገዱ ማራቶን ነው። በጣም ረጅም ሩቅ ነው። ደግሞ ዳገት ያለበት ቁልቁለት ያለበት በቀኝና በግራ ጅብ ያለ ገደል ያለበት አንዴ እንትን ብትል ወርደህ ምጣፋበት። ደግሞ አንዳንዱ ልም ያለ በረሃ ፀሐይ የሚያቃጥልበት ደግሞ አንዳንዱ ጋር ዘንዶ አፉን ከፍቶ የሚጠብቅበት ደግሞ አንዳንዱ ጋር ግንጥ ምናምን እባብ ይሞላበት የሚያስፈራ ጉዞ ነው። ጉዞ ለምሳሌ ወደዚያች ከተማ የሄድክ ስለሆነ ላስት ዊክ ብያቸዋለሁ ሰይጣን በሚችለው አቅም ሁሉ ይወላችሁ ጉድጓድ ምሶ መረብ ሰርግቶ ወጥመድ ሰርግቶ ቦምብ ቀብሮ ተብቃቸው በየኢንተርቫሉ ላይ በየመንገዱ ላይ ከዚያ በኋላ ይሄ ሁሉ እኮ አይታይም። ሲምላ አይፈጽም አይታይም። ጉድጓዱም አይታይም፣ መረቡም አይታይም፣ ወጥመዱም አይታይም፣ ቦምቡም አይታይም። ሰው ይሄ ሁሉ ስውር ነው። ስለዚህ ይሄንን ካለፈ በዚህ ያገኘዋለሁ፣ ይሄን ቢያልፍ በዚህ ብሎ ፕላን ያወጣል። ይሄ እንግዲህ በዘመን ሁሉ ነው። በዘመን ሁሉ ምን አርጌ ነው የማወርደው? ምን አርጌ ነው ከዚህ መንገድ የማስቆመው? ልንገራችሁ ሌላ አላማ የለውም ሰይጣን። ሌላ ራእይ የለውም። ሌላ ሐሳብ የለውም። ጭንቀቱ አንድና አንድ ብቻ ነው። ምን አድርጌ ነው እቺን ሰው ይሄን ሰው የማወርደው? wake up እኮ ገነች ኦ ኖ አይምሰላችሁ ኖ ኦ ማይ ጋድ ምን ባደረግ ነው ይችን ሰው ይሄን ሰው የማወርደው? ሌት ተቀን ያስባል፣ ይጨነቃል፣ ፕላን ያወጣል። ስለዚህ ይሄ የሳንቲፊኬሽን ጉዞ በጣም ከባድና አድካሚ አስቸጋሪ ሊያስጨራሽ የሞትና የህይወት ጉዳይ ነው። ቀልድ አይደለም፣ ጆክ አይደለም ወገኖቼ። እዚያ ላይ ዓለም አለች ብልጭልጭዋ ዓለም አለች። ምን የምታረገው የምትማርከው የምታማልለው ዓለም አለች። አሁንማ በጣም ልዩ ነው አይደል? በጣም ልዩ በጣም ዛሬማ አሁን በጣም ልዩ ነው። በጣም ነው የምትማርከው ዓለም።
በጣም በጣም ተማርካለች። ስጋችን ደግሞ አለ። ስለዚህ በጣም አደገኛ አድካሚ ጉዞ ነው። ኦኬ አሁን የሳንቲፊኬሽን ይሄ የቅድስና ሂደት መቼ ነው የሚጀምረው? መቼ ነው የሚያልቀው መሰላችሁ? The moment you come to Christ ይጀምራል። Hello? The moment you give your life to Jesus ይጀምራል። ጂናስ ተጸልይ you are justified. Right demo right away ምን ይጀምራል? ተንከስክሽ ይጀምራል። Right away ይጀምራል። ማስቲካ ካባቸው አውጡ አትብሉ ማስቲካ። Right away ይጀምራል። ከዚያ ሄዶ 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 ውጣ ውረድ ቀኝ ግራ ተመስማሳ መንገድ ይሄን ሁሉ አልፎ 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 መስያ በቃ ልክ ሲሄድ ወንድማችን አተወከለይ በ19 ምናምን ከአባታቸው ከተወከለይ ተወልዶ ምናምን እዚህ ጊዜ ሞተ ተብሎ ሲባል ምን ያደርጋል? አንድ ሰባኪ የነገሩኝን አረሰም። በቸርቻችን የተነሳው ዘማሪ አቤት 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 ድምፁ መረዋ ነው ዋው ምናምን ሲባል ጌታ ይመስገን በሉ። አቤት የጸሎት የእንባ ሰው አቤት የእንባው አቤት ጸሎቷ አቤት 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 ጌታ ይባረክ። ደግሞ አቤት ዲያቆኗ አቤት ዲያቆኑ ወለሉን ሲያጸዳ ወንበርስ ሲያስተካክል አቤት እትነው አቤት እግር ሲያጥብ ክብር ለጌታ ይሁን። አቤት ወንጌላዊው በጠፉ ሰዎች ፍቅር የተነደፈ በየቀኑ የጮህ ይውላል በየቀኑ የመሰከረ ይውላል ክብር ለጌታ ይሁን። አቤት ፓስተሩ አቤት አገልጋዩ አፍ ያስከፍታ ሲሰብክ አቤት ጸጋው አቤት የፈውስ ጸጋው አቤት የተሰወረ ሚስጥር ሲገልጥ አቤት የፈውስ ጊፍቱ ጌታ ይመስገን። በዚህ ሁሉ አታጨብጭቡ ዝም በሉ። ግን ያ ዘማሪ ያቺ ኳየር ያቺ ጸሎት ሰው ያ የጸሎት ሰው ያ ዲያቆን ያቺ ዲያቆኗ ያ ሰባኪው ያ ዘማሪው ያ የባለ በባ ታምር የሚሰራው ሰውዬ ሐዋርያም ይሁን ምናምና ነቢይ በዚያ ይወጡ የጨመረ ሄዶ ጉዞውን አበቃ ወደ ጌታ ሄደ ሲባል ያን ያጨብጨብ ጌታ ይመስገን። ወደ ጌታ ይባረክ። ክብር ለጌታ ይሁን። አሜን ወገኖቼ ክብር ለጌታ ይሁን። ማርቲን ሉተር እንደዚህ ብሏል። ማርቲን ሉተር ይሄ የፕሮቴስታንት ሪቫይቫል መሪው ጀርመናዊው እንደዚህ ብሏል። ሶስት ነገሮች ይገርሙኛል። ሶስት ነገሮች በጣም ይገርሙኛል። የመጀመሪያው እዚያ ይሄ ሰውዬ ፈጽሞ እዛ አይገባም። ይሄ ሰውዬ እዛ መንግስተ ሰማያት በጭራሽ አይገባም ያልኩት ሰው ገብቶ እዛ ሳገኘው ይገርመኛል። ከዚያ ደግሞ እሱማ እሱ ጥያቄ የለውም በአሰጣጣት ይፈርማለሁ ይገባል ያልኩት ሰው እዛ ሳጣው ይገርመኛል። ደግሞ ከሁሉ በላይ ራሴን እዛ ሳገኝ ይደንቀኛል ብሏል። ጌታ ይመስገን ጌታ ይባረክ።
ركب الرجيتان رجيتان يبارك سيتنا كرو سيتنا تلازي sanctification justification already past glorification is future محل لي اهون يا اماني غزو مندنو sanctification معناتم ሂደታዊ ቅድስና በአማርኛ sanctification ይባላል ሂደታዊ ቅድስና የሚባለው ቅድስና አጭር ቅድስና ኦኬ አሁን ተመረከቱ አሁን ይሄ ሰው አሁን ይሄ ሚስተር አከለኝ የሚባለው ሰውዬ ይተናገኝ ለዚህ ነበር ይሄ ሰውዬ ድሮ ይተናገቀው በፊት ጫት ይቅማል ሲጋራ ያጨሳል just example ነው ጫት ይቅማል ሲጋራ ያጨሳል ይጠጣል እና ደግሞ ይሄዳል ማለትም ወደ ከመሰሮች ይወጣል ሌላ ብዙ ባሪ ታሉት ይሳደባል ተሳዳቢ ነው ቁጠኛ ነው አመለኛ ሰው እንበል ማአት ችግሮች አሉት ይሄ እና በዘመኑ ሁሉ ሲክስክን ቆይቷል ሲያጨስ ቆይቷል ከጓደኞቹ ጋር እንትስል ቆይቷል አሁን ወንጌል ሰምቶ ወንጌል ሰምሪ ወንጌል ንግሮት ጌታ ጋር መጣ ተቀበለ ጌታ በዛ ሞመንት ያ ሁሉ ጃንክ ምን ሆነ ያ ሁሉ ኃጢአት ምን ሆነ አው ይቅር ይባላል ነገር ግን ይሄ ሁሉ ኮተት ይሄ ሁሉ ጆንያ ሙሉ የኃጢአት ለምምድ ጆንያ ሙሉ የካራክተር ችግር ባንድ ጀምበር ምን አይሆንም ፍጹም አይሆንም አይደል እንዴ አይደል አው ዩ ኦን ዘ ሴም ፔጅ ናው ለስ ቢ ሆነስት አንድ ሰው ያላመነ ሰው አዳማዊ ሰው ነው ፍጥረታዊ ሰው ነው ጌታን አያውቅም ጨለማ ውስጥ ያለ ሰው ነው ይሄ ሰው ጌታን ሲያገኝ ወዲያውኑ መልአክ ነው የሚሆነው በቃ መልአክ ሆኖ በቃ ባየራለም ይሳፈው በቃ ፍጹም አንድ ጊዜ ፍጹም ነው የሚሆነው አይደል ጭራሽ አይሆንም it's a process ነብያሳች እንግዲህ ሚስተር አከለም ይያለው አይደል ዝም ብዬ ሰውዬ ምንድን የሚያደርገው ጫት ይቅማል ሲጋራ ያጨሳል ይጠጣል ደግሞ ለጫትና ለሲጋራ መግዣ ደግሞ የሚሆን ነገር ከእናት ከቤተሰብ ከአባቱ ኪስ ምናምን የሚያደርገው ከጎረቤትም ያገኘው ፎን ደግሞ ሴልፎን ካገኘ ወስደው ያደርጋታላችን ለምን ጫትና ሲጋራ ሱሱ ምን ይለው አምጣ ስለሚለው ነው ያረገ ብዙ ባህሪ ያለው ይሄ ሰው በቃ እና አሁን ጌታን አገኘ ኦኬ ጌታን ሲያገኝ ንበል ልክ ጌታን ሲያገኝ ይሄ የሲጋራ ሱሱ ተቆጣሪ ንበል ልክ ጌታን ሲቀበል የሲጋራ ሱስ ተጠራርጎ ሄደ ልክ ከዛ በኋላ ሲጋራ ሲያጨስ አጫው ይዛ ያ ጃንክ ሆኖ ተቆርጦ ሄዷል ግን ሌሎቹ ጆንያ ሙሉ ገና አለ ያ ሁሉ ነገር አለ እና ቸርች መጥቶ ይመጣል ያመልካል ይጸልያል ምናልባት የሚያገለግላል ግን ሆኖም ይሄደ ምን ነገር ያደርጋል እዚህም ይላል ቸርች ይመጣል ምን እንደዚህ ያለ አይው ለቅድስ ነው ማለት ብሎ ያስተምረዋል ከዚያ በኋላ ቀስ ይያለ ከጓደኞቹ መራቅ ጀምራል እብከ ትምርቱን እየሰማ ቸርች ይመጡ ያመለከ ሲሄድ ከጓደኞቹ መራቅ ጀምራል ከዚያ ደግሞ መጠጡን እየቀነሰ ይሄዳል ደግሞ ያቆማል ያለ
ያለ ያንን ጃንክ እየጣለ ይሄዳል። ጌታ ይመስገን፣ ጌታ ይተባረከ ይሁን። ወገኖቼ ቅድስና ፕሮሰስ ነው፣ ቅድስና ሂደት ነው። አሁን ጥያቄ በህይወትሽ ለውጥ አለ? Is there a change in your life? Is there change in your life? Yo, በህይወትሽ በህይወትን change ከሌለ you are in the dangerous road. ወላጅ አሁን ፓስተር አይዩኝ ሽማግሌዎች አይዩኝ ቅዱሳን አይዩኝ ምናምን አይደለም። አሁን ይሄ የህይወት ጉዳይ ነው። ለምሳሌ እዛ ጋር ስትቀርብ ፓስተር አያድንህም፣ ባልሽ አያድንሽም፣ ሚስት አታድንህም፣ የቅርብ ጓደኛ አያድንህም። ብቻህን ነው ተፈጠጠው እዛ ብቻሽን ብቻህን ነው። ስለዚህ አሁን ሰው አየኝ አላየኝ አይደለም። አንዱ ሀገር ቤት ነው፣ ሲጋራ በጣም ያጨሳል፣ በጣም ሲጋራ ሱስ አለበትና ጌታን አገኘ። ጌታን ካገኘ በኋላ ቅድም እንዳልኳችሁ አልተውም፣ ቶሎ አልተቆረጠለትም እና እንደገና መሻሽ ላይ ማታ መሸት ቻት ሲል ሰው ያየኝ ብሎ ከተማ ውስጥ ሲጋራውን ቡን እያደረገ ሲሄድ ከፊት ለፊት ወገኖች መጡ። ቅዱሳን የት ይግባ አሁን በቃ የሰው የት አባቱ ይግባ? መሬት ከፍታ ውስጥ ሊገባ ደስ ባለው ገስዋት ኪሶች ጨመረ። አልቆ እንኳን ቢሮት ኪሶች ጨመረ። ከዛ ወንድ ማከረ እንዴ ደህና ነህ? አዎ ደህና ነኝ። ህይወት እንዴት ነው? እንትን እኮ ይጨሰን እና ለዚህ ነው አዳዲስ ሰዎችን የሚጠቁ ሰዎችን we have to ለነሱ really መሰለኝ መሸከም አዘን አለብን። አሜን አሜን። ክርስቶስ አሜን ነው ወይ? የትኛው ሰው የሚተገል ሰው ካለ ጸልዩለት፣ ሸፍኑለት። አሜን። የትኛው ሰው ትግል ውስጥ ያለ ሰው ካለ ችግሮች ካለ የህይወት ችግር ጸልዩለት። ወጣችሁ አታውሩ፣ ሸፍኑለት። ለዚያ ሰው ለምን ይሄ የህይወት ፕሮሰስ ነው። ነገ ሰው ይሆናል። ነገ ወጥቶ አገልጋይ፣ ነገ ወጥቶ ታላቅ ሰው ይሆናል። እና እንደ ኖህ ልጆች እንደ ካማቱም ከካና ተወጥቶ እንዳወራቱ እንደ ያፊታን እንደ ሴሙን ሸፍኑ። አሜን አሜን። ጌታ ይመስገን፣ ጌታ ይባረክ። ስለዚህ ቅድስና የህይወት ፕሮሰስ ነው። የህይወት ፕሮሰስ አንድ ጥቅስ ልስጣችሁ። ቅድም ተለባቢያን ላይ የተነገረውን ቃል ጴጥሮስ ላይ ያንን ቃል በቃል ያስቀምጠዋል። ቅድም ልጆቹም ጠቅሰዋል ይህን ጥቅስ። ቫይበር ላይም አይቻለሁኝ፣ ሳሪ ፖስት አድርጋለች። ጴጥሮስ መጀመሪያው የሐዋርያ ጴጥሮስ መልእክት ምዕራፍ 1 ቁጥር 13 ጀምሮ አነባለሁ። 13 ጀምሮ አነባለሁ። ሰው ሁላችሁ አውጡ። እስቲ ስላላችሁ እስከፋርጉ ለምሲ ባይብል ለምሲ ባይብል እስከፋ እስቲ ኮራ ብላችሁ እስከፋርጉ። ነው በጋራ አይደለም፣ የጋራ አይቻለሁ። የጋራ አይሰራም፣ የየግል ነው። ሩጫ የግል። እሺ ቁጭ ዝቅ አርጉ። እሺ ሴልፎናችሁን እስከፋርጉ። ሴልፎን ያዛችሁ ሳስ ብሪንግ ባይብል ፕሊዝ ብሪንግ ባይብል። እሺ ጴጥሮስ እንደየ ጴጥሮስ ምዕራፍ 1 ቁጥር 13 ጀምሮ እናንብበው። እዚህ ላይ ስለዚህ ይላል ጴጥሮስ therefore ስለዚህ እንዲና እንዲ ስለሆነ ስለዚህ የልቡናችሁን ወገብ ታጥቃችሁ
واو لب من علم وجب علم ها وجبهن يعني وجب تبقى كارك هذا كاتشو لما تنو راتشو يسكت صوصي قلت يمتلك يدنت سقف سماشو من أرجو تسفر درجو ترى سرار تلاي ركبتو verse 14 دمي تزوجلي جوج بالماوك أشو أسكدمو إنو راتشو بتن من يوت من أرجو تكترم كترى سرار سرامست داروجن مالتهم نجرجن داروجن إن هي كدوسنا ينا كدوسان هونو تبلو سرد السافة يتنين السافة زلواين أسرعتين كتر بلت تلاي هلا لا ليلو تشمو تاو تلاي هلا إن هي كدوسنا ينا كدوسان هونو تبلو سرد السافة يتأرتشو كدوس اندهونة إن أنت دجمو بنورو أتشو هلو كدوسان هونو بس 17 لسو فيتم سيادلا وا باستر يلم نبي منامن يلم شماغلي منامن يلم يقويا 50 عام بينتينو منامن يلم لسو فيت منا يركم ايادلا مانم هون مانم ايادلا تشرش تولدي يادكم سو هون مانم ايادلا لمانم لسو فيت سايادلا بجينا نولاي اند سراو يمي فردون واو ها ها لسو فيت سايادلا يتشرج فاوندر نو بالرأي نو منامن سايل باستر نو همسا متاك اغلقلونيال سايل نبي نو تصور مستدي قلقال سايل او بزوغ بزوغ اغان توچنا سو يسو يسو توتال منامن سايل قولا منا بزو دكموال اياقمين امياقاو قدسنان لمن لمساتشو اغلغروت ليلى جيوت ليلى ليلى لسو لسو فيت سايادلا بياندان دو لاي عند سراو يميفردون كمون عبات بلاتشو بتارو بنقناتاتشو زمن بمن نورو بفرات نورو لال بفرات نورو لال كبيرن يفراتشو نورو لال يتاين بسكين በብሉይ ኪዳን እንግዲህ ባለፈው ሳምንት ለእግዚአብሔር ቅድስና ተነጋግረናል። የታ እግዚአብሔር ከኛ ስብከት በላይ እንደነው ጭን ቅዱስ በጣም ኢስ ሆሊ ሆሊ የሚያስፈራ አምላክ። በብሉይ ኪዳን ወደ ሆሊ ኦፍ ሆሊስ ወደ ቅድስተ ቅዱሳን ለመግባት የሚገቡት መቼ ነው? በአመት አንድ ቀን ماشي كان بسريت كان يقبط كان يماجن ابرش اه اي دفر بعمت عند كان وده وسطنيا مكنس يقبط بعمت كان يام دغمو كانات فاستروش لو يقبط سنسو لو يقبط عنده لو يقبط ما نفسو تك كانو ارون لو يقبط አሮን ደግሞ ራሱ እሱ ደግሞ ራሱ በቃ ይጨንቀዋል በቃ ይፈራ ተባያል አን በቃ ስለራሱ ኃጢያት በሬ ሲሰዋ ደም ሲያቀርብ ንሳ ሲገባ ሲናዘዝ ሁሉ በዚያ ቀን በሰው ዘለት ነው የሚወለው ሁሉም ሰው በፋስቲንግ ነው the whole side በጾም ጸሎት ሁሉ ይፈራ ይቸረ ደም ያቀረበ በሬ ምናምን ያቀረበ ከዚያም በኋላ ወገቡ ላይ ረጅም ገመድ ታስሮ ወገቡ ላይ ረጅ ወደ ውጪ ድረስ ይደርስ ረጅም ገመድ ታስሮ ነው ደሚዞ የሚገባው ይፈራ በፍራት ይገባል ከዛ ሳይዶ ያጠናል ሳይዶ ታቦቱ ላይ ክሩቢል መካከል ባለው በመሬት መክደኛው ላይ ደም ከረጨ በኋላ በጥንቃቄና በሥራ ተመለሱ ቅስ
አሁን ገመዱ ያ ገመድ ተብዙ ለመሰላችሁ ድንገት ሄዶ እዛ ታደብይ ሰው አይገባ ሰው ለወጣ ሳይገ ልጁ ማንንም ወንድምም እህትም ሊገባ አይችልም ሊገባ እንደም ይሆነው ታብ ኤሌክትሪክ ያዘው ሰው ወይኔ ወንድም ይብለብለ ምን ትላለ ታብ ትላለ ኤሌክትሪክ ፋየር ነው ፋየር ስለዚህ ከመተ አሁን ከቆየ ለከ ማንንም ዘካሪያስ እንደቆየው ከብቶ ሰውየው ዘካ ከቆየ ካሉ ለከ ካሉ ዘካ ከቆየ ጉጭ ያሉ ሰዎች ገመዱን ያዙ ካናት ምንድነው ቆየ ይላል ለምን ቆየ ልባቸው ይመታል ለምን ቆየ ይላል ከዚያ በኋላ ገመዷን ሳብ ሲያደርጉ እንደዚህ ወተት ምናን ካደረገው ወዱ እንደዚህ ንግር ከረጋል ከረክ ሳይረግ ወዱ ምን ይሆናል ይረጋጋል ምን ማለት ነው አለው አለው አለሞትኩም አለው በፍራት ኖሩ ያው he is the same god ብዙ ሰው የሚያስበው እንደመሰላችሁ ብዙ ሰው የሚያስበው ይሄ ማለፈውም ይያለው አንድ ጊዜ ሳገርክ የኦልድ ቴስታመንቱ አምላክ የህግ ዘመኑ አምላክ እንደ ሙሴ ዘመኑ አምላክ ልክ እንደ ሙሴ የተቆጣ የሚያስፈራ በቃ ድንጋይ ይዞ ገና ስትዋሽ ውርውር ያደረገ የፈረክትና ምን ይመስላል የቀድሞ የብርጋኑ አምላክ በጣም የሚያስፈራ በቃ ጅራፍ ይዞ ድንጋይ ይዞ ገና በቃ የሆነ ከስታረክ የሚያርግ ይመስላል ደሞ ያሁኑ ዘመን አምላክ ደግሞ እዝገስነው አምላክ በቃ ለስለስ ያለ በቃ እንትን በጣም ፍቅር ብቻ ስኳር ጣፋጭ ብቻ ይሁን ቅልጆች ሆይ አይዟችሁ እናምን ይያል ምንም አይደለም he is the same god ኢየሱስ ክርስቶስ እናንተም ዛሬም ዘላለም ያው he is the same god ያ ቅድስና ወገኖቼ ያ ቅድስና ያ ማስፈራቱ ያ ሞገሱ ያ እሳቱ ዛሬም አለ ዛሬም አለ አላያችሁ እንደሆነ ያስላለ ለምን አስቀራችሁ ገንዘቡ ይሄ ነው ወይ ስላው ሲጣብ እና ያኔ እንትና ምን ቴክስት እና ምን የለም አሰማችሁም ጉዳን መጣች ተመጣ እንዴ ለመሆኑ በዚህ ዋጋ ነው ወይ አው ስትል እሷም ተብ It's the same God. ስለዚህ ወሮቼ በፍርሃት ኑሩ። እግዚአብሔር የሚባል እሳት ነው። የሚባል እሳት ነው። ስለዚህ በፍርሃት ኑሩ። በዚህ ጊዜያዊ ዘመናችሁ በዚህ በግነ ዘመናችሁ በፍርሃት ኑሩ። ለምን? ለማንም ሳይደላ እያንዳንዱ እንደ ሥራው መጠን ይፈርዳል። ስለዚህ እኔ ይወላችሁ አሁን የቅድስናችን አራያ ማን ነው ራሱ እግዚአብሔር ነው። እኔ ምን እንደሆንኩ ምን ነው እኔ ከሱል ክርስቶስንኩኝ እናንተ ይወላችሁ ፓስተሩ ክርስቶስ ነው አይደለም ይልካሉ። ለብዙ ሰው በዚህ ነው የሚሻወደው። ብዙ ሰው ከጎኑ ካለው ጋር ያስተያይና ይጽናናል። ነው እኔ እኮ እንደሱ አይደለም ይላል። ለፍንሽ ይጽናናል። ኖ ስለዚህ የቅድስናችን ምሳሌ ራሱ እግዚአብሔር ነው። ራሱ ኢየሱስ ክርስቶስ ነው። ጌታ ይመስገን። ጌታ ይባረክ። ስለዚህ እሱን ነው አይተለብን። እና በኑሯችሁ ሁሉ ምን ሆኑ? ቅዱሳን ሆኑ ይላል። ጌታ ይባረክ። ኦኬ። ቅድስና ምን ነው ብያችኋለሁ? ሂደት ፕሮሰስ ነው። ቅድስና ፕሮሰስ ነው። ኦኬ ቅድስና የያዕቆብ መሰላል ነው። ስና ምንድን ነው የያዕቆብ መሰላል? ያዕቆብ ትዝላችሁ ከአባቱ ዘንድ ሸሽቶ ወደ አጎቱ ወደ ላባ ዘንድ ወደ ሶርያ ሀገር ሲሄድ
በረሃ መንገድ ላይ አድሮ ነበር አይደል? ድንገት ትራስ አድርጎ ተኝቶ ነበር። በተኛበት ህልም አንድ ህልም አያደል? በህልሙ ትልቅ መሰላል ከመሬት እስከ ሰማይ ድረስ የደረሰ መሰላል አየህ? መልአክ ሲወጡ ሲወዱ አየህ አይደል? ቅድስና የያዕቆብ መሰላል ምን ማለት መሰላችሁ? ቅድስና በዚያ መሰላል ላይ ስቴፕ ባይ ስቴፕ ምን ማለት ነው? መውጣት ነው ወደ ላይ መውጣት ነው። ወደ ላይ መሄድ ነው። አሁን ወደ ላይ መሄድ ቁጥር ከምድር ምን ይሆን ግን የምትሄደው? የራክ ወዴት ይቀርብ ነው የምትሄደው? ወደ ሰማይ። ይኸውላችሁ ወገኖቼ ቅድስና ከዚህ ዓለም ሲስተም አየሩ ሁሉ ኃጢአት ከሆነበት፣ ዜና ሁሉ ሶሻል ሚዲያ ሁሉ ኃጢአትና ክፋት ጨለማ ከሆነበት ምድር ላይ መራቅ መሸሽ ነው። ወደ ላይ መውጣት ነው ቅድስና። ጌታ ይመስገን። ረጌታ ይባረክ። ወላችሁ ቅድስና በዓለም ይያሉ ከዓለም መራቅ ነው። ሄሎ ቅድስና በዓለም ውስጥ ይያሉ ከዓለም መራቅ። ጫካ ገዳ መግባት አይደለም። በዓለም ውስጥ ይያለ ግን ከዓለም መራቅ። That's holiness. ጌታ ይመስገን። ጌታ ይባረክ። ቅድስና ወደ ህልውና ውስጥ መግባት ነው። ምናቸው ቅድስና እግዚአብሔርን መምሰል ነው። ሲጀምሩልኝ ቅድስና በሉ። እግዚአብሔርን መምሰል ነው። ቅድስና እግዚአብሔርን መምሰል ነው። ስለዚህ ይበላችሁ ይሄ መሰላል ከምድር እስከ ሰማይ አይደለም ያለው? አይች ፕሮሰሱ እንደዛ ነው። ባምራችሁ ታያችኋል። ልክ ታች ልክ ሰውየው ሲድን ምን ማድረግ ጀመረ? አንድ እግሩን መጀመሪያው ስቴፕ ላይ አድርጓል። ከዛ ወደ ላይ ይወጣል። ሶስት እያለ ጌታ ቤት 5 አመት 10 አመት 20 አመት ቆይ ምን ይሆን ይላል? ወደ ላይ ይሄደ። አሁን አስቡ አሁን እዛ ጨረቃ ያለፈ ጨረቃ አልፎ ወደ ላይ ይወጣ መስላ ላይ ቆይ ወደ ላይ ይወጣ ሰው እዚህ ያለው ነገር ይሰማዋል እንዴ? አይሰማም። ሩቅ ነው። ከበጣም ርቋል ከዚህ። ሃሌሉያ አሜን። ኦ ሃሌሉያ አሜን። አልገባችሁ? ሃሌሉያ አሜን። ሃሌሉያ ይኸው ጎንጭ ቅድስና መራቅ ነው። ቅድስና መራቅ ርቆ መሄድ መሸሽ ነው። ራይላን እዚህ ምልቃለን። ወደ ጸጋው ዙፋን ለሸሸን ይላል አይደል? ወደ ጸጋው ዙፋን ለሸሸን ለኛ ይላል። ይኸው ጎንጭ ቅድስና መሸሽ ነው። ቅድስና መራቅ ነው። መራቅ ይቺ ፍርድ የሚጠብቃት ተጠቅላል ልትወረወር የሚጠብቃት ዓለም ከዚች ዓለም ጃንክና ጋርቤጅ ክፋት መሸሽ መራቅ ነው። ወደ ህልውና ውስጥ መግባት ነው። ጌታ ይመስገን። ኧረ ጌታ ይባረክ። አንዴ ላሳያችሁ። ለም ቴክ ዩ ቱ ሰከንድ ኮሪንቲያንስ ቻፕተር 3 ሰከንድ ኮሪንቲያንስ ሁለተኛ ቆሮንቶስ ምዕራፍ 3 ላይ ወሰዳችሁ። ቁጥር 7 ላይ 3 7 ላይ
ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር የማፊት ነው እዚጋ ያለው አዎ ስለፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በሂደላት በድንጋዮች ላይ ተጻፈው የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም ይላል። ኦኬ ሷን ላሳያችሁ። ሙሴ የእግዚአብሔር ሰው ሙሴ የእስራኤላውያን መሪ ከግብጽ ያወጣቸው ሙሴ በተለይ ሲና ተራራ ላይ ታሪኩን እንደምታውቁት ሲና ተራራ ላይ ህዝቡን ትቶ ወደ ተራራው ጫፍ በሄደ ጊዜ ደመና ውስጥ በገባ ጊዜ ከሰባት ቀን በኋላ ተናገሩ ጌታ እግዚአብሔር። በጣም ነው የሚገርመኝ። እዛ 40 ቀን ይቆየው አይደል? 40 ቀን ይቆየው ሁለት ጊዜ two times። በጣም የሚገርመኝ ሙሴ ወደዚያ ከሄደ በኋላ አንድ ቀን ቆይ ጸጥ ምንም የለም። ሁለት ቀን የጸለየ እኮ ነው። ዝም ብሎ ድንጋይ ላይ ቁጭ ብሎ ካለ ሙሴ ምን ያደረገ ነው? የጸለየ ነው። He was praying። እባክህ ክብርን አሳየኝ የጸለየ ነው። ሶስት ቀን ቆየ የለም ድምጽ ወፍ የለም። አራት ቀን ቆየ ድምጽ የለም። አምስት ቀን ስድስት ቀን ቆየ። አቤት እኛ አንሳ ጸልየን ጌታ ወይ ምን ነው ዝም አልክ እንላለን። ዋናው አንሳ ጸልየን ከተወሰተን እንነሳለን እጭ በቃ ምንም አይሰማም ብለን። እኔ ድሮ ገና ሃይ ስኩል ተማሪ ነኝ እና ጾም ጸሎት ገና ሲጀማምር ነውና እዚህ በቃ በራሴ ቤት አንድ ጸሎት እየተገባሁና ትንሽ ጸለይኩና ጣሪያው ተበሳ ነው እንትኑና ጨረር ይገባል አይደል? እና እቺ ጨረር ክርስቲያን ስትወር ዘሂድ አልኩ። ለምንድን ነው የጾምኩ ነው? አይ ልጅነት እንዴ ተራራውን ተነስ ብሎ ካለ አንቺ በቃ አንቺ ጨረር ከዚህ ጋር ተነስ ብሎ እዚህ ጋር ሂጂ ብየስል ምንም ሰጠኝ አይደል? እና አንድ 30 ደቂቃ ጸልየት ከጸለይክ በኋላ ብትጠብቀው ምንም ነገር የለም። ምንም አይታይም ምሳው ነገር የለም። ትርስት ይተደላል። ቆይቼ ዛብን ልጥናው እሱ ምን አርገኝ በጸሎት ቆይቼ ፊቱ ቆይቼ ደጅ ጠናው ክፈትልኝ እያልኩ አልከፈተም። ዝም ብዬ ቆየሁኝ ያንኳኳ ቆየሁኝ። ከቆይታ በኋላ ምን አረገ? ከፈተልኝ። ጌታ ይባረክ። ነው ግን ይውላችሁ አንድ ነገር ልንገራችሁ። እግዚአብሔር የማይገኝ አምላክ ነው። ይሄ ፋክት ነው። የሰማችሁ ነው? ጌታ እግዚአብሔር የማይገኝ አምላክ ነው። ምን ማለት ነው? እርካሽ አይደለም። ፈጽሞ ዝም ብለህ በዚህ በሁለት ሰዓት ምናምን ጸሎት አታገኘውም ማለቴ ህልውናውን ፈልጋ ከሆነ ዝም ብሎ አላለ ይቻላል። በሰላም መልክ በሰላም አታድረኝ ይቻላል። ዝም ብሎ እንትን ጸሎት ይቻላል። ይመልሳል፣ ይሰማል፣ እውነት ነው። ነገር ግን ህልውናውን ፈልገ ክብሩን ፈልገ እዛ ሸካይና ግሎሪ ውስጥ መግባት ከፈልክ አታገኘው ዋጋ ካልከፈልክ። እና ሙሴ ከሰባት ቀን በኋላ ነው ባሪያዬ ሙሴ
ጌታ ይመስገን ጌታ ይባረክ አሜን ነው ወይ ስለዚህ ወሮቼ ዋጋ ያስከፍላል አሜን ዋጋ መክፈል አለባችሁ እና ሙሴ ከዚያ በኋላ እዚያ ደመና ውስጥ ከሱ ጋር ቆየ 40 ቀን ቆየ 40 ቀን ከሱ ጋር ሲያወራ ቆይቶ ሲመለስ ምን ሆነ ፊቱ ፊቱ ምን ምን አደረገ አበራ አንጸባረቀ ፊቱ አበራ ፊቱ አበራ ፊቱ አበራ አሁን እና ሳዊዘን ለስለስ ካውንት ቨርስ 18 ቨርስ 18 በዚሁ ምራፍ ላይ 38 እኛም ሁላችን ሲስከኔ በኋላ ስናታብሩ እኛ ሁላችን ስከፍ አርጋችሁ እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደመስተዋት ያብለጨለጨን መንፈስ ከመሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር giving glory giving praise ያላችሁ ቅድስና ከክብር ወደ ክብር መሄድ ነው በዚያ መሰላል ላይ በዚያ ላደር ላይ ቅድስና ከክብር ወደ ክብር መሄድ ነው መውጣት ነው ጌታ ይባረክ ይወላችሁ ወኖቼ ቅድስና ክብር ነው holiness is glory ትክክል ስለሰና ከክብር ነው ማለት ነው ስከፍ አርጋችሁ ቅድስና ክብር ስለጮህት Holiness glory. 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 So from one glory to another glory. From one level to another level, you go up higher and higher and higher and higher and higher. Gita imuskin. አረ ጌታ ይባረክ አሜን አረ ጌታ ይባረክ አሜን ጌታ ይመስገን let me show you so holiness So የቅድስና ጉዞ የቅድስና ሂደት ምን ይመስላል የሚለውን ስንመለከት የቅድስናው ሂደት አንድ ክርስቲያን አንድ ሰው ከታተ ብሎ የሚያድገበት ክርስትና እድገት እንደዚህ ነው ኦኬ ወይ ደግሞ እንደዚህ ነው እንደዚህ ነው ጌታን ተቀብሎ ጅምር ላይ በጣም ኃይለኛ ፍቅር አለው ይጾማል ቸርች ይሄዳል ያመልካል ቃል ያነባል ይመሰክራል ነው ትንሽ ከተማመደ በኋላ ምን ይያረጋል ትንሽ ቀዝቀዝ ብሎ ይወርዳል ደግሞ እንደገና ይወጣል ከዚያ ደግሞ ወደ ላይ ሲወጣ የሆነ ደግሞ ስበት
ያወርደዋል። ሰላም ወይ ያለ ያለ ምን ያረጋል? ይወጣል። ስለዚህ ይወላችሁ አሁን ተወዲያ ወጥ anybody else focus on your own holiness. አሁን ህይወትሽ እንዴት ነው? ህይወትህ እንዲያለም ቢሆን ወደ ላይ ነው የምትሄደው ወይስ ታች ነው የምትወርደው? ቁልቁለት ነው? is your life heading to down the hill or up? Down, up, down, up, down. ጌታ ይመስገን. So the holiness map is just like this one. You go up, down, you go up, you go higher, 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 and you may have some laybacks, but then you go up. ጌታ ይመስገን. ጌታ ይባረክ. I don't know if you have seen, I shared last night on the Viber page. So sin, this is what? Holiness. Now, you can see from the triangle, the more you go up, the space becomes what? The space becomes what? Narrow, right? Would you like to ask you? What do you want to hear? What do you want to hear? So, the process of holiness is the more you grow in holiness, the more you grow in godliness, you don't become sinless, but you sin less. Let me say it again. The more you grow in holiness, the more you grow in godliness, you don't become sinless. You don't become perfect. You don't become sinless. But you sin less. በቅድስና ባደጋችሁ መጠን ኃጢአት አልባ ፍጹም መልአክ አትሆኑ። ነገር ግን ዝናችሁ ይጨምር ኃጢአት ነገራችሁ እየቀነሰ ይሄዳል። You don't sin habitually, you don't sin purposefully, you don't sin willfully, you might sin accidentally, but you repent, you confess, you fix your life, you go up. So the more you become, you grow in holiness, you hate sin. Hello. The more you grow in holiness, ወንስ በከሰና ባደጋችሁ ቁጥር ኃጢአት ምን ያደርጋችኋል? ያስጠላችኋል። የትኛውም ኃጢአት ያስጠላችኋል። You want to become more like Jesus. So holiness is to become like Jesus because he is the perfect example of holiness. ጌታ ይመስገን። ረ ጌታ ይባረክ። አሜን ነው ወይ? አሜን ነው ወይ? ጌታ ይመስገን። So grow in holiness. ቅድስና ወሮች እንደደግ። So በኑሯችሁ ሁሉ in your every aspect of your life be holy as he is holy. Your thoughts, your mind, your speech, your action, your living, your day-to-day activities has to be holy. Because he is holy. ስለዚህ ሐሳባችሁ ንግግራችሁ ተግባራችሁ በሙሉ ስራችሁ ሁሉ ቅዱስ መሆን አለበት። ለምን? እሱ ቅዱስ ነው።
Praise God. Give him glory. Give him glory. Let's stand for prayer. Come on, Saliyah. Come on, Saliyah. Hallelujah. Hallelujah. Shabora bana masakala. I want you to examine your own life. How is your holiness life? Are you growing up or going down the hill? Sheporabana masakrala. Strive in holiness. Strive. Gonna change. በቅድስና ለማድረግ በሙሉ ኃይላችሁ ተሳተፉ። Strive in holiness. Rabona mashikrabos. Eleya sakura benelebos. Shiria sakura labona mai. Shiria sakura labona mas. Sheria sakura labona mas. Tell you, sikar say babs kitan. Ask him, make me holy, Father God. Ask him, make me holy, Father God. Make me holy, Father God. Change my life, change my heart. Change the way I think. Change the way I see things. Father God, change me, change my life. Tell you. Rabona mashikra labos. Ilia sakura benamuya. Sakatiya so labona mas. Sakela Borabana Maya.
Father God, we give you praise. We worship you. Father, you are holy. The one who called us is holy. So we ought to be holy. We have to be holy. We must be holy. የጠራህን አምላካችን አንተ ቅዱስ ነህ አንተ ቅዱስ አምላክ ነህ ከኃጢአት የራቀ አምላክ ነህ አባት ሆይ እኛም ደግሞ እንዳንተ ቅዱስ መሆን አለብን ሃሌሉያ ደግሞ እኛም እንደ ልጅህ እንደ ኢየሱስ ክርስቶስ ቅዱስ መሆን አለብን ሼኬሪያ ያቦናማስ ፋደር ጋድ ሜክ አስ ሆሊ አይ ፕሬ ኤቭሪ ሲን ኤቭሪ ጃንክ every garbage father remove from our life remove abba tsaliyallo rekhona mash rediya sakola la boye yihi tankabalu yahatya khari sabar yahatya khari tasabara yihi yahatya khari tasabara yihi rekhona mash the power of sin has been broken. Radia shakura la bona mas. E la curia bene mo sakura la boia. Ma ki roko shaka la boia. Hallelujah. Father, we give you praise. Hallelujah. We give you glory. We give you glory. Hallelujah. Shikura bona mas. Ekra la boia. Ma re bona mas shikra la boia. Sakoti yasura la bona mas. Lift up your hand and your face to the heaven, the heavens, and receive the blessing. In Jachu, in Jachu, in Jachu, in Jachu, in Jachu, in Jachu, in Jachu. Holiness. Holiness. May God bless you in holiness. May God bless you. In holiness. May you walk in holiness, pleasing the Father. May you walk in pleasing the Father, who called you for his own glory. May you walk in holiness, grow in holiness. በቅድስና በረከት አብን ደስ ያሰኛችሁ በዚ በረከት ተባረኩ ያንዳንዱ ህይወታችሁ የሰውር ህይወት የገልጥ ህይወት በሙሉ ለአብ ክብርና ደስታ በመሆን ተባረኩ ባረኳችሁ the name of the father the son and the holy spirit give him praise hallelujah